ሰላም ሰላም፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ከባለፈው የቀጠለ ነው፣ ይህ ጥያቄ ቀጣይነት አለው። እንግዲህ ኮሜንታችሁንም ጽፋችሁልኛል። ኮሜንታችሁ ላይ በጻፋችሁት መሰረትም ይቀጥል የሚል አብዛኞቻችሁ የሚል ኮሜንት ጽፋችሁልኛል። ሌሎች ደግሞ አንድ ሁለት ኮሜንቶች ደርሰውኛል። እነሱ ኮሜንቶች ምንድን ናቸው? ኮሜንቶቹ ሁለቶች ኮሜንት፣ አንደኛው ምንድን ነው እነዚህ ግራመር ነገሮች በፓራግራፍ ተሰጥተው በግራመር በእንግሊዝኛ የሚጠይቁ ጥያቄዎች አሉ፣ እነሱን ጥያቄዎችም ይዘልና የሚል ነው። ሌላኛው ደግሞ ማቴማቲካል የሆኑ ጥያቄዎችን እስከ አሰራራቸው እነሱን ብታቀርብልን መልካም ነው የሚል ኮሜንት ተጽፎልኛል። ከዚህ ይቀጥል ከሚለው በተጨማሪ ማለት ነው። እነዚህንም እንግዲህ እኔ አክሴፕት አድርጌያለሁ፣ ተቀብያቸዋለሁኝ። በቀጣይ እነዚህን ሁለቶችንም ይዤ እመጣለሁኝ ማለት ነው። ስለዚህ ለመጀመሪያ ጊዜ ከመጣችሁ ወደዚህ ዩቲዩብ ቻናል ከዛሬ በፊትም የተለቀቁ ብዙ ባንክ ላይ የወጡ ጥያቄዎችን ለቅቄያለሁ። እነሱን ካላያችሁ ያቸው ከዚህ በፊት ብዙ የወጡ ጥያቄዎች ያወጧቸው የለቀቋቸው ቪዲዮዎች ስላሉ እነሱን በደንብ እዩዋቸው። ባንክ ሪኮንሲሌሽን ላይ በኳልኩሌሽን እስከ ኳልኩሌሽናቸው ድረስ ከዛሬ በፊት የለቀቋቸው ቪዲዮዎች አሉ። ሌሎች ባንክ ላይ፣ ንግድ ባንክ ላይ፣ አዋሽ እንዲሁም ደግሞ አቢሲኒያ፣ ኦሮሚያ ባንክ ላይ፣ ሌሎች ባንክ ላይም የተለቀቁ አሉ። ቪዲዮ ላይ ገብታችሁ ሁሎችንም እዩዋቸው፣ ይጠቅማችኋል። ሌላው ኮሜንታችሁን ልክ አሁንም እንደምትጽፉት እንደተለመደው ጻፉልኝ። አካሄዱስ እንዴት መሄድ አለበት? ለየት ያለ ነገር ካላችሁ እናንተም ታቀርቡት፣ እንቀጥላለን ማለት ነው። ስለዚህ ሳብስክራይብ እና ላይክ እንዳትረሱ። ሌሎች ጥያቄዎች ካላችሁ እንግዲህ እታች ኮሜንታችሁ ላይ ጻፉልኝ። እነዛ ሁለቶችን ጥያቄዎች በግራመር እና በማትማቲክስ ኢኩዌሽን ሰርተህ እንዲሁም ካልኩሌት እያደረግህ ብታሳየን የሚላለ እንደሱን እንግዲህ ቅድም እንደነገርኳችሁ ይዤላችሁ እመጣለሁ ማለት ነው። ሌላው እንዴት እንቀጥል የሚለውን ነው ማለት ነው ኮሜንት እንዲጽፉልኝ የፈለግኩትኝ። ስለዚህ ከመጀመሪያ በፊት ጥያቄው ከመጀመሩ በፊት እናንተ መጀመሪያ ሞክራችሁ መልሱን እኔ ስሰጣችሁ እናንተ የሰራችሁትን እታች ኮሜንት ላይ እኔ አልሰርቻለሁ ብላችሁ ባለፈውም እንደዚህ ኮሜንት ላይ ብዙ የሰራችሁት ከዚህ ከተጠየቁት ጥያቄ ውስጥ እነዚህን መልሻለሁ ብላችሁ በቁጥር ይህንን እነዚህን መልሻለሁ ብላችሁ ጻፋችሁልኝ ያላችሁ ልክ እንደነዛ መጀመሪያ እናንተ ሞክሩት፣ ማስታወሻችሁን ያዙ። መልሱን እኔ ከመስጠቴ በፊት ከመጻፌ በፊት እናንተ መጀመሪያ ትሞክሩታላችሁ። እንደዛ እያደረግን እንቀጥላለን ማለት ነው። ስለዚህ ወደ ቀጥታ ወደ ጥያቄው እንሄዳለን ማለት ነው። የመጀመሪያው ጥያቄ ይሄ ነው። እንግዲህ እናንተ ይህንን እያያችሁ የትኛው ይሆናል የሚለውን የራሳችሁን መልስ ታስቀምጣላችሁ ማለት ነው። ከዛ መቀጠል የተወሰነ ደቂቃ እንደዚህ ሰጣችሁና እኔ መልሱን አስቀምጥላችኋለሁኝ። እንደዚህ ካያቸው የራሳችሁን እስካሁን መልሳችኋል ብዬ አስባለሁ። ስለዚህ አሁን ቀጥታ ወደ መልሱ ሄዳለሁ።
Thank you.
ኦኬ፣ ሰላም ሰላም፣ እንዴት አያችሁት? ጥያቄው ተመቻችሁ ወይስ እንዴት ነው? እንደ ተመቻችሁ እርግጠኛ ነኝ። ቀጣይ በሌላ ፕሮግራም እንገናኛለን። በቀጣይም የምናያቸው መልሶች እና ጥያቄዎች ስላሉ እስከዚያው ግን ሰብስክራይብ እና ላይክ በማድረግ ሌሎችም ደግሞ ሼር በማድረግ ያወቃችሁትን ለሌሎች እንዲያውቁ በማድረግ ተባበሩ እንላለን። በቀጣይ እነዚህን እናያለን ማለት ነው። እነዚህን ይዤላችሁ እመጣለሁ ቀጣይ። እነዚህን በሙሉ እናያለን፣ እንዴት እንደሆኑ ታያላችሁ ማለት ነው። ሌሎችም ሼር አድርጓቸው። ለዛሬው አስተያየታችሁን ግን ለእኔ ስለሚያስፈልገኝ የታች ኮሜንት ላይ ጻፉልኝ። ለዛሬው እዚህ ላይ ይበቃናል። ትንሽ ቪዲዮ ረዘም ስላለ አሰልች እንዳይሆንባችሁ ብዬ ነው። ሌሎችንም እንደዚሁ ይዘን እንመጣለን በቀጣይ ማለት ነው። ለዛሬው ግን እዚህ ላይ ይበቃናል። መልካም ጊዜ ይሆንላችሁ። አመሰግናለሁ።